ሰላም ሰላም ጓደኞቼ እንዴት ናችሁ? ናሆም ነኝ። የስዊች አይነቶች ብለን እናያለን። የተለያዩ የስዊች አይነቶች ርዕስ ለምትይዙ የተለያዩ የስዊች አይነቶች። ኦኬ ወደዚህ ስንገባ ያው ስዊች ምንድነው ለሚለው ስዊች ማለት ማብራና ማጥፊያ ማለት ነው በአጭሩ። የማንኛውም ስልክ ማብራና ማጥፊያ ከሚከተሉት ሁለት መንገዶች በአንዱ ይገኛል ማለት በአንዱ ቦታ ይገኛል ስፍራው ማለት ነው። አንደኛ አናቱ ላይ ወይም ጎኑ ላይ በስዊች የሚበራና የሚጠፋ ስልክ አለ። ለምሳሌ የድሮ ኖኪያዎችን ማየት እንችላለን 3310 6300 ምናምን የድሮ ኖኪያዎች አሉ። ሁለተኛ የስልኩ ቀይ ክፍል ኦር በተን እንደ ማብራና ማጥፊያ የሚያገለግሉን ስልኮች አሉ። እነዚህም ትናንሽ ስልኮች ላይ ነው። ኔክስት እነዚህ ስማርትፎኖች አሁን የምንጠቀመው ላይ አይታችሁ ከሆነ ከጎናቸው ከኋላ እና ከላይ ይገኛል። ከያው ኔክስት በመቀጠል የምንመለከተው የመጀመሪያው አይነት ስዊች ይሆናል። የዚህ አይነት ስዊች በሁለት ይከፈላል። አንደኛ ባለ አራት እግር፣ ሁለተኛ ባለ ሁለት እግር ማለት ነው። በዚህ እንትን እንከፍለዋለን። ስዊቾችን ለመንቀልም ሆነ ለመትከል ካውያን እንጠቀማለን። ካውያን ነው የምንጠቀመው። እሺ ስዊቾች እንዴት ነው በኮንቲኒቲ መስራት አለመስራታቸውን ማረጋገጥ የምንችለው ለሚል ጥያቄ ካላችሁ ኦር እኔ ደግሞ እንደማስተማር ጥያቄ እንድጠይቁኝ አብዛኛውን ጊዜ በማለት ከስዊች አጠገብ ስዊቺንግ ሬጂስተር ይኖራል። ስዊቺንግ ሬጂስተር ይኖራል። እነዚህ ሬጂስተሮች በአንድ ጎን ከስዊች አንድ እግር ጋር እና በአንድ ጎን ደግሞ ከፓወር አይሲ ጋር ወይም ከግራውንድ ኮንቲኒቲ ያሳያል። ስዊቺንግ ሬጂስተሮች በሌላ ስዊቺንግ ሬጂስተር መተካት ይቻላል፣ መቀየር ይቻላል፣ ሪፕሌስ ማድረግ ማለት ነው። እሺ አንድ ስልክ የስዊች ችግር ቢኖርበት ቻርጅ ሲያደርግ ያሳየናል። የስዊቺንግ ፖዘቲቭ እና ኔጋቲቭ ደግሞ እግሮቹን በቲዩዘር በማገናኘት ወይም ደግሞ በብረት በማነካካት ስልኩን ማብራት ይቻላል ማለት ነው። ፖዘቲቭ እና ኔጌቲቭ እግሮቹን በሊድ ብናገናኝ ደግሞ ስልኩ ባትሪ ሲገባበት ቀጥታ ይበራል ማለት ነው። የዚህ ስልክ የስልኮቹ ወይም ኖርማሊ የምትሰሩት ስልክ ችግር ስልኩን ማጥፋት የሚችለው ባትሪውን ከስልኩ ሲወጣ ብቻ ነው። አሁን በነገርኳችሁ ባትሪው ከስልኩ ሲወጣ ብቻ ነው። እና እንደዚህ አይነት አማራጮች የምንጠቀመው የስዊቾች ማስቀመጫ ኢንተርፌሶች ከቦርዱ ተቦጭቀው ሲነሱ ሲጠፉ ወር ደግሞ ሞር ሃይል ፎርስ ሲጠቀሙ ተጠቃሚዎች ሲገነጠል ነው። አብሬያችሁ የነበርኩት ናሆም ነበርኩኝ። ትምህርቱ ጥሩና አሪፍ እንደሆነ ተስፋ አደርጋለሁ። እንግዲህ ስለተከታተላችሁኝ አመሰግናለሁ። እወዳችኋለሁ። ሰላማችሁ ብዝት ይበልልኝ። ቴንኪዩ